በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለዚህ ሰዓት ያደረሰን በቅዱስ ቦታው በቅዱስ ስሙ የሰበሰበን እግዚአብሔር አምላካችን ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ የእግዚአብሔር ቤተሰቦች በእግዚአብሔር ፍጹም ሰላም እንደምን አላችሁ? እንደምን ሰነበታችሁ? እንደምን ሳረፈዳችሁ? አሜን። እግዚአብሔር አምላካችን ስሙን ጠርተን እንድናመሰግነው በቅዱስ ቦታ በቅዱስ ስሙ ስለሰበሰበን በድጋሚ ስሙ የተመሰገነ ይሁን። እግዚአብሔር እንደወደደና እንደፈቀደን ላለን የትምህርት ጊዜ እጅህን ፈጥነህ በማንም ላይ አትጫን በሚል ርዕሰ ጉዳይ እንማማራለን። እግዚአብሔር አምላካችን በመካከላችን ተገኝቶ ምስጢር እንዲገልጽልን ጉባኤያችን እንዲባርክልን እንዲያስተምረን መልካም ፈቃዱ ይሆንልን። ቅዱስ ጳውሎስ ለቅዱስ ጢሞቴዎስ ሲያስተምረው ሲማክረው በአንደኛ መልእክቱ በአምስተኛው ምዕራፍ ቁጥር 22 ላይ ሲደርስ ስለ ጳጳሳት ለኤጲስቆጶሳት ስለ ክህነት አሻሻም ሲማክረው ቅዱስ ጢሞቴዎስን ፈጥኖ እጁን በማይሆኑ ሰዎች ጸጋው ቀናኢነቱ ሃይማኖቱ በጎ ስራው ለእግዚአብሔር ቀናኢነቱ የሌለው ሰው ላይ በመጫን እንዳይሳሳት እጅህን በማንም ላይ ፈጥነህ አትጫን ብሎ ያስተምረዋል። በቅዱስ ጢሞቴዎስ አንጻር እኛንም እንዲህ አስተምሮናል። የቅዱስ ጳውሎስ ረድኤት በረከት የቅዱስ ጢሞቴዎስ ረድኤት በረከት ከሁላችን ጋር ይሁን አሜን። በዚህ ትምህርት ውስጥ በዚህ ስብከት እግዚአብሔር እንደወደደና እንደፈቀደ የሚያስተምረን ልዩ ልዩ ምስጢር እንዳለ ሆኖ እኔ እንደ ዓላማ ያስቀምጥኳቸው ግን አንደኛ ቅዱስ ሲኖዶስ ቅዱስ ሆኖ ቅዱስ ሲኖዶስ በመሆኑ የማይሳሳተው መቼና እንዴት በምን አይነት ሁኔታ ሲገኝ ነው ቁመነው ምን ላይ ሲገኝ ነው የሚለውን እናያለን። ሁለተኛ በቅዱስ ሲኖዶስ የኤጲስቆጶሳት ምርጫ ባለድርሻ አካላት እነማን ናቸው የሚሉትን እንደ ሁለተኛ ነጥብ እናይና የመጨረሻ አሁን ቤተ ክርስቲያናችንን የገጠማት ቅዱስ ሲኖዶስን የገጠመው ፈተና ባይስተካከል ምን ሊሆን ይችላል የሚለውን እናያለን። እግዚአብሔር አምላካችን ምስጢሩን ይግለጽልን። ቅዱስ ጳውሎስ በማንም ላይ ፈጥነህ እጅህን አትጫን ሲል በማንም ላይ በሚለው ሀረግ ውስጥ ለኤጲስቆጶስነት የሚመረጥ ሰው እጅ የሚጫንበት ሰው ኃላፊነት የሚሰጠው ሰው ከሰዎች መካከል ከመነኮሳት በድንግልና ከሚኖሩ መነኮሳት መካከል በጥንቃቄ ሊሾም እንደሚገባ ይነግረናል። ፍትሐ ነገሥት አንቀጽ 5 ቁጥር 5 ላይ ኤጲስቆጶስ የሚሆን ሰው መነኩሴ ይሁን፣ ምንኩስና ከድንግልና ያለው ይሁን፣ ህዝባዊ መሾም አይገባም፣ ድንግልና ከምንኩስና ያለው ሰው ቢታጣ ነው እንጂ ይላልና ኤጲስቆጶስ የሚመረጠው ታስቦበት እግዚአብሔር ጭምር ተጠይቆ ተመርምሮ ነውና በጥንቃቄ ሾም ዘንድ ቅዱስ ጳውሎስ ለቅዱስ ጢሞቴዎስ ይህን ያዛል። አስቡት፣ በቅዱስ ጳውሎስና በቅዱስ ጢሞቴዎስ ዘመን በነበረው ህዝብ በነበሩት ምእመናን የዋህነትና ቀናኢነት እንኳን በጥንቃቄ መሾም ካለበት በእኛ ዘመን የበለጠ ጥንቃቄ የበለጠ ማስተዋል የበለጠ እርጋታ መርምሮ መስራት ያስፈልጋል ማለት ነው። ይህን ካልን ዘንድ አሁን ቤተ ክርስቲያናችን ከገጠማት አበይት ፈተናዎች አንዱ
አሁን እየተካሄደ ያለው የኤጲስቆጶሳት ምርጫ ነው። በዚህም ብዙዎቻችን አባቶቻችን የተሰበሰቡበት ያሉበት ቅዱስ ሲኖዶስ አይሳሳትም የሚል ግንዛቤ አለ። አዎ ቅዱስ ሲኖዶስ በቅዱስ ሲኖዶስነቱ ቁመና ውስጥ ካለ ድረስ አይሳሳትም። ነገር ግን ቅዱስ ሲኖዶስ ተብሎ በቅዱስ ሲኖዶስነት ቁመናው የሚገኘውና ነው የሚባለውና የማይሳሳተው መቼ ነው ካላችሁኝ፣ በመንፈሳዊው የቤተ ክርስቲያን ህብረት ውስጥ ካለ ነው። የቤተ ክርስቲያን መንፈሳዊ ህብረት የሚባለው ወይም ቤተ ክርስቲያን የሚለው ቃል ምስጢራዊ ትርጉም መሰረቱ ክርስቶስ፣ ምንጩ አስገኙ ክርስቶስ፣ መዳረሻው ክርስቶስ። ምክንያቱም በክርስትና ህይወት ከክርስቶስ ተገኝተናል። ክርስቶስ ህግ ሰጥቶናል። ክርስቶስ መመሪያ ሰጥቶናል። ሆኖ እኔን ምሰሉ ብሎናል። የእኛን ስጋ ለብሶ በእኛ ቁመትና ወርድ ልክ ተገልጦ ህግ ሰርቶልን ከኃጢአት ከብቻዋ በቀር ሰው ሊሰራ የሚገባውን ሁሉ ሰርቶ ሊሆን የሚገባውን ሁሉ ሆኖ ከኔ ተማሩ ብሎናል። ስለዚህ ከሱ ተገኝተናል፣ ከሱ ተምረናል፣ እሱን ወደ መምሰል ነው የምናድገው። እና ቤተ ክርስቲያን የሚለው ትርጉም መሰረቱ መገኛው መነሻው ክርስቶስ ነው፣ መዳረሻው ደግሞ ክርስቶስን መምሰል ነው። ስለዚህ የቤተ ክርስቲያን መሰረቱ መዳረሻው ጉልላቱ ክርስቶስ፣ በመካከል ቅዱሳን መላእክት፣ ለቅድስና የበቁ ቅዱሳን አባቶችና ቅዱሳን እናቶች፣ ከሞት በህይወተ ስጋ እያሉ የተሰወሩ በመካነ ህያዋን በብሔረ ህያዋን በብሔረ ብፁዓን ያሉ ስውራን ቅዱሳን ሲደመር በአካለ ስጋ እየተመላለስን በተጋድሎ ያለን ምእመናን ድምር ህብረት ነው ቤተ ክርስቲያን የሚባለው። ይሄ ህብረት ከእግዚአብሔር የተገኘ ከእግዚአብሔር የተሰጠ እግዚአብሔር የገለጠው ያስተማረው በነቢያት በትንቢት ያናገረው በሱባኤ ያስቆጠረው እርሱ ተገልጦ ያስተማረው የኖረው ሐዋርያት የሰበኩት ሊቃውንት መምህራን ጳጳሳት ኤጲስቆጶሳት የኖሩት የጻፉት ያስተማሩት ህግ መመሪያ አለው። ከብሉይ ኪዳን እስከ አዲስ ኪዳን ከቀኖናት መጻሕፍት እስከ ጸሎት መጻሕፍት። ስለዚህ በዚህ ህግ የሚተዳደር በዚህ የሚመራ ይህን ህግ የሚኖር ሲኖዶስ አይሳሳትም ይባላል። ከዚህ አሁን ቅድም ካል ነው እግዚአብሔር ከገለጠው ካስተማረው፣ ነቢያት ከተናገሩት፣ ሐዋርያት ከሰበኩት፣ ቅዱሳን ከኖሩት፣ ቅድስት ቤተ ክርስቲያን ከያዘችው ከቅዱስ ትውፊት ከተገኘ ውጭ በሆነ መንገድ የሚኖር የትኛውም ጉባኤ ሲኖዶስን ጨምሮ ግን ይሳሳታል። ለምን? ህብረቱ አንድነቱ ከሚመራበት ህግ ውጭ ስለሆነ ማለት ነው። ስለዚህ ቅዱስ ሲኖዶስ የማይሳሳተው በዚህ ህብረት ውስጥ ሳለ ብቻ ነው። ከዚህ ህብረት ውጭ በሆነ መንገድ ከሄደ ቅዱስ ሲኖዶስ ቅዱስ ሲኖዶስነቱ ቀርቶ ሲኖዶስ ብቻ ተጠርቶ ይሳሳታል ማለት ነው። ምክንያቱም ነጻ ፈቃዳቸውን መጠቀም የሚችሉ ሰዎች ያሉበት ስለሆነ መንፈስ ቅዱስ ይመረው ዘንድ መንፈስ ቅዱስ በሰጠው መመሪያ መኖር አለበት። መንፈስ ቅዱስ በሰጠው መመሪያ እየኖረ ሳይሆን በራሱ ነጻ ፈቃድ እየኖረ የሚሄድ ሰው እኛና መንፈስ ቅዱስ ቢል በመንፈስ ቅዱስም ይነግዳል እንጂ መንፈስ ቅዱስ አብሮት አይወስንም ማለት ነው። ስለዚህ እግዚአብሔር መንፈስ ቅዱስ ከገለጠልን፣ ቅዱሳን ከኖሩት፣ ሰለስቱ ምዕት ካዘዙን፣ ቅዱሳን አባቶቻችን በህይወት ከተረጎሙት ብዙ የቅዱሳት መጽሐፍ ትእዛዝ መካከል የተወሰኑ እንይና አሁን እየሆነ ያለውን እንይ። ፍትሐ ነገሥት አንቀጽ 5:6 ላይ ስለ ኤጲስቆጶሳት ምርጫ እንዲህ ይላል። ኤጲስቆጶስ በሚሾምባቸው ህዝብ ፈቃድ፣ እደግመዋለሁ፣ ኤጲስቆጶስ በሚሾምባቸው ህዝብ
فقادنا بليك باباس فقاد يشوم خزبو يمرطو تيشوم ياغرو سواج فقدو ياغرو باباس قال فقد عيشوم يهنن كتل اللفة سينودوس ياوغزوال شومتوم يكارال يلال سلازي ابسكوبوس سيمرط خزبو مراجنو درشا عدلو مالتنو ماسرجا عند عنقص مفتاح نجست عنقص عمست تزاز سدست تزاز اسره لتلسن يدغمو ابسكوبوس بئلات اخوت يشوم حزبوم كهناتوم مسكراولت يشوم سيشوم حزبو كله ليغنيو يغبا ليلا سلازي حزبو قطتنيا تساتفون يالو مالتنو አሁን የሆነው ግን ህዝቡ ድርሻ ባልነበረበት ህዝቡ ባልሰማበት እንዲሁም ይባስ ብሎ ህዝቡን አያገባችሁም በሚባል ደረጃ አገላለጽ ነው የተሾመውና ስለዚህ ቅዱስ ሲኖዶስ አይሳሳተም የሚለው በዚህ ይታያል ማለት ነው። ስነ ምግባሩን ያየን እንደሆነ ደግሞ ፍትሐ ነገሥት አንቀጽ 5 ትእዛዝ 1 نور نقفا يالتغنيبت سو ابسكوبوس نتن لشو ميغبال نور نقفا يالتغنيبت سو ابسكوبوس نتن لشو ميغبال عبزتو يميتطا انغدا مقبلن يمود يتمار يميارغاغا بلخ تخوت يميتطلا يهون غنزه وداج ايهون انداي تابي سيطان بامطاو تبيت انداي ياز اديس اماني ايهون يلال بموتي اهون يهون يالو گن ناور ناقف هل تغنيبت سو ابسكوبوس نتن لشو ميغبال عبزتو يميتطا انغدا مقبل يميود يتمار يميارغاغا بلخ اسبوت يميارغاغا يميلون حرق وسدوتنا ليلا ميدياوچ ميلوتن تبوتنا بمناوقو بختماچن بمخقلاچن ينيان دم ابسسو رغطو ود بيت مدرسه يغبو سوبچ ناتچو انين سوبچ اهو نور نقفا يليلبت نو ابات نو بلو انديتو ليسطن يچلا اندي هلو يسط سينودوسس التساساتم بلن انديت نقبل هنا اسردون التساساتم يمتلو قالاچو مكاكلاچن هنا اسردون ينيا يهتوچاچن يوندموچاچن دم بمكاكلاچن بكتماچن يافسسوت سوبچ ناتچو هتشوموت مكاكل ثلاثتون بسم بغبر يمناوقاچو ناتچو ይሄን እንዴት ወለን እንቀበል ሌላ ምንኝ በታወቀ በደል በትክክል የተሻረ ኤጲስቆጶስ ቢኖርና ቀድሞ በተሰጠው ስልጣን ለመስራት ቢደፋፈር እስከ ዘላለም ድረስ ከቤተ ክርስቲያን ይሻር ከመእመንነት ጭምር ማለት ነው። ስራተ ጽዮን ቁጥር 27 አስቡት በታወቀ በደል ወታደር ከፊት ለፊታቸው አምጥተው በደጃፋችን የቤተ ክርስቲያናችን ቅጽር ውስጥ ደማችንን ያፈሰሱ ሰዎች አባት ይሁኑ እንዴው ለምእመንነት እንኳን ይሻሩ ነው የሚለው። ስለዚህ ይሄን ያደረገ ሲኖዶስ በምን አልተሻሳተም ብለን እንቀጥል። አብጥሊስ 27 ደግሞ ባደረገው በደል ከቤተ ክርስቲያን ያሰጡት ኤጲስቆጶስ ቢኖር ከተሻረ በኋላ ከመሻሩ በፊት ይሰራው የነበረውን የክህነት ሥራ ሲሰራ ቢገኝ ስከመጨረሻው ከቤተ ክርስቲያን ይሰናበት ተሰቡት ከቤተ ክርስቲያን ይሰናበት የምእመንነት እንኳን የለውም እድል የለውም። እነዚህ ሰዎች አሰቡ ጥር 14 ራሳቸው ኤጲስቆጶሳት ብለው ሾሙ። ሲኖዶስ አወገዛቸው አውግዟቸው ውግዘቱን በመሻር ያማልት በክህነት ያምኑም ማለት ነው። የቅዱስ ሲኖዶሱ የኤጲስቆጶሳት የፓትርያርኩን ግዘት ውግዘት በመሻር ነው ወደኛ ቤት መተው ደማችን አፍሰው ረግጠው ተሄዱ። ስለዚህ እንኳን ለኤጲስቆጶስነት እንኳን ለጳጳስነት እንኳን ለሹአሚነትና ለተሹአሚነት ለምእመንነት እንኳን እድሉ የላቸው ማለት ነው። ቀሌምንጦስ ደግሞ ቁጥር 27 ላይ እንዲላል ቀኑ ነው ባደረሰው በደል ምክንያት ስልጣኑ ተይዞ ከቤተ ክርስቲያን የተባረረ ኤጲስቆጶስ ከተወገዘ በኋላ ውግዘቱን አቃለው በክህነት ሲያገለግል የተገኘ እስከ መጨረሻው ከቤተ ክርስቲያን ይሰናበት ይላል። ተመሳሳይ ህግ አሁን ቀሌምንጦስ አብጥሊስ ስራተ ጽዮን ፍትሐ ነገሥት ይህን ይያሉን በዚህ የተጠቀሱትን የማይሻሩ የተወገዙ
ቀኖናትን ሽረው የመጡ ሰዎችን የሾመልንን ሲኖዶስ በምን መስፈርት ልክ ነው እንበል? ስለዚህ አይሳሳትም የሚለው አያስቀድም በዚህ ደረጃ ማለት ነው። ስለዚህ ድርሻችን ምን ይሁን? ድርሻ ከላይ ወደታች ለምናገር ፓትርያርኩ እንዲህ የታወቀ ህዝቡ ደማችንን ያፈሰሱትን ረግጠውን የገቡትን አትሹሙብን እያለ ከመሾም ቢቆጠቡ እጃቸውን ባይጭኑ ጳጳሳቱ ኤጲስቆጶሳቱ ወይም የሲኖዶስ አባላት ደግሞ ይሄ ጉዳይ ልክ አለመሆኑን አእምሯቸው ያውቀዋልና አንበውታልና መጽሐፉ ከእጃቸው ላይ አለና ልክ አለመሆኑን ያወቁ ልክ ነን ከሚሉ ልክ አለመሆኑን መግለጽ እና መሞገት ቢችሉ እንቢ ከተባሉ ደግሞ የዚህ ሹመት ተጋሪ የበደሉ ተጋሪ ቤተክርስቲያን ስትቃጠል ነዳጅ አቅራቢ አይደለሁም ብለው ራሳቸውን ከዚህ እዳ ከነገ ከክርስቲያኖች በፊታቸው በጅምላ ከመታረድ ቤተክርስቲያን ላይ ቤተክርስቲያን ኢትዮጵያ ውስጥ ታሪክ ስትሆን ከመያት ነጻ ቢያደርጉ ራሳቸውን ቢገልጡ ምእመናን ሊቃውንት ካህናት ዲያቆናት ደግሞ ምእመናን ካህናትን ዲያቆናትን ሊቃውንትን ይህን ጉዳይ እንዲያስረዱ መፍትሄ እንዲያፈላልጉ ቢጠይቁ ብንጠይቅ ሊቃውንተ ቤተክርስቲያን ደግሞ ይህን አሁን የጠቀስናችና ሌሎችንም ጥቅሶች ማስረጃዎች እያቀረቡ አሁን የሆነ ካለው አንጻር እያብራሩ ጉዳዩ ወደ ባሰ ደረጃ ከመሸጋገሩ በፊት መፍትሄ የሚሆን ሐሳብ ቢያቀርቡ እኛም በዚህ ነው የተሾምነው የሚሉ አባቶች ሰምቻለሁ። ሰምታችኋል አይደል? ይሄ ያሳዝናል። ይሄ ልምድ መቼ ተጀመረ እኔ አላውቅም። ልምድ እንጂ ቀኖና አይደለምና ልምድ ከሆነ ደግሞ የተሳሳተ ልምድ በቀኖና ውስጥ መቀጠል ስለሌለበት ከዚህ ጊዜ ጀምሮ ቢስተካከል ካልሆነ ሶስተኛው ነጥብ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ድርሻዋ ምንድነው? አንደኛ በሌሎች ዓለማት እንደሆነው መጀመሪያ ወደ ተሐድሶ ፕሮቴስታንት ከዛ ወደ ሃይማኖት አልባነት ህዝቡ ተቀይሮ መረን ለቆ ቤተክርስቲያን ልክ በአውሮፓ በአሜሪካ የቤተክርስቲያን ድርሻ የነበሩ ቦታዎች አዳራሾቹ አሁን ጭፈራ ቤት እንደሆኑት የኢትዮጵያ ቤተክርስቲያን በኢትዮጵያ ምድር ታሪክ ይሄ ሲሆን ብዙ ምእመናን ብዙ ሊቃውንት ብዙ ካህናት ከጳጳሳትም አብዛኛው በሰማዕትነት በግፍ እልቂት ሊገጥማቸው ይችላል። ሁለተኛው እጣ ፈንታ ህዝቡ ሲኖዶስ እንደ አንድ ልብ ተናጋሪ እንደ አንድ ልብ መካሪ እንደ ፈረስ ጆሮ እንደ ጦር ጉሮሮ አንድ ነን ልክ ነን ብሎ ይህን ሹመት ካጸደቀ ህዝቡ ወደ ሌላ ዓለማት ሲኖዶስን ፍለጋ የመሰደድ ድል ይገጥመዋል። ወደ አርመን ወደ ሲሪያ ወደ ኤርትራ በዚህ ሁሉ ካልሆነ ወደ ግብጽ ጭምር ተመልሶ አባት ፍለጋ ሲኖዶስ ፍለጋ ሊሄድ ይችላል። ህዝቡ አሁን ቀኖናውን ስለሚያውቅ ይሄን የማድረግ ችግር እድል ሁላ ሊገጥመው ይችላል። ሶስተኛውና ሊሆን የሚገባው በዚህ ሹመት ልክ አለመሆኑን ታውቃላችሁና ያውቃሉና አባቶች
راساتشون بتغلطو حزبو حوارياويت يهونهچون منجد يزاچو اسك قتلاچو درس اسكون عند ابات اند تگنيو بميديا سمچالو ليلوچيم يمطالو بياسبالو انانتن تكتلو حزبو بحوارياويت اورتودوكساويت بيت كريستيان دوغمانا قنونا انانتن تكتلو كنانت بفيت سماعت يهونه بيت كريستيانن ياسقتلال እኛም ልጆቻችሁ እንዴ ነው مناسبው ሊሆን የሚገባው ይሄ ነው አራተኛና ከሆነ እጅግ መልካም የሚሆነው ሲኖዶስ በመልአት በዚህ በመንደኝነት በረኝነት ሳይሆን በመንደኝነት እየተካሄደ ያለን ሹመት በሙሉ ድምጽ አይሆንም ብሎ መከራው በቀላሉ ሊገታ ይችላል እግዚአብሔር ይህን ዲሆን መልካም ፈቃዱ ይሆንልን ዝናሙን እንግዲህ አይዛችሁ ታገሱ እየጨረስኩ ነው ስለዚህ سنጠቃልለው ፓትርያርኩ ይህን ሹመት አልሾምም እጅን አልጭንም ቢሉ አባቶች ይጉዳይ ኤጲስቆጶሳት ጳጳሳት ማለት ነው የዚህ ሹመት አካል አይደለም ብለው ራሳቸውን ከዚህ የመከራ ጉዞ መከራውን የኢትዮጵያውያን ኦርቶዶክሳውያንን መከራ ባርኮ ከመስጀመር ራሳቸውን ቢያወጡ ሊቃውንት ካህናት መምህራን ዲያቆናት ይህ ጉዳይ ለካለ መሆኑን ፊት ለፊት ተናግረው ቢያስቆሙ ምእመናን አባቶቹን መርጦ ማወቅ ቢችል መከራው ይቀላል አለበለዚያ ቀድም እንዳልኩት ብዙዎች ለመድፈር ሲባል አንዲት አላገባም ብለው ቆብ ለብሰው ወደ ከተማ በመነኮሳት ስም ብዙ ሰዎች በዘመቱበት ዘመን ጳጳስነት ኤጲስቆጶስነት ፓትርያርክነት ይገባኛል እያሉ ወደ አደባባይ በመጡበት ዘመን እነዚህ ሰዎች ጳጳስ ኤጲስቆጶስ አድርጎ ለመሾም የሚታገሉ ግለሰቦችና ማህበራት ስርዓት ጭምር ባለበት ዘመን መከራውን ስንደርስበት ነው የምናውቀው እግዚአብሔር መከራውን ያርቅልን በእኛ ዘመን ብዙዎችን ሴቶችን ለመድፈር አንዲት አላገባም ብለው ቆብ ለብሰው ወደ ከተማ የተሰማሩ ብዙ ሰዎች አሉ። የነሱ አንሶ ህዝቡ ያን ህይወት ተከትሎ ይኖር ዘንድ መረን ለቀው መረን እንለቅ ዘንድ ጳጳስ ሆኖ ለመሾም ኤጲስቆጶስ ሆኖ ለመሾም ፓትርያርክ ሆኖ ለመሾም ሹዋሚም ተሹዋሚም ሆኖ መጥተዋልና እጅግ በጸሎት ለነበረታ ይገባል ደግም የናገራለው ህዝቡ ምእመኑ አባቱ ማን እንደሆነ በመለኪያው ለቅለቅቶ ሊያውቅ ይገባል መለኪያው ቀድም ተናግረዋለው የቤተ ክርስቲያን የመንፈሳዊ ህብረት መመሪያ እሱ ነው ያባት መምረጫ ልኩ እግዚአብሔር የገለጠው ነቢያት የተናገሩት ሐዋርያት ያስተማሩት ሊቃውንት ቅዱሳን አባቶች በህይወት የኖሩት እሱ ነው የ ክርስትና አባትነት የኦርቶዶክሳዊ አባትነት መለኪያው እሱና እሱ ብቻ ነው አለበለዚያ በተሳሳተ መርከብ ነጂ ላይ አምኖ መርከብ ውስጥ የገባ ሰው አብሮ ይሰጥማል እኛና መንፈስ ቅዱስ በማለት ብቻ መንፈስ ቅዱስ አብሮ አይወስንምና ከክርስቶስ ከህብረቱ ተለይተን መከተል አንፈልግም ደግም የናገራለሁ ሲኖዶስ በመንፈሳዊው የቤተ ክርስቲያን ህብረት ህግ ውስጥ ካልሆነ ከርሱ ጋር አድርጎ ከክርስቶስ ይለየናል እኛ ደግሞ ከክርስቶስ መለየት አንፈልግም ከክርስቶስ ጋር የሚያኖረን ህግ ደግሞ እግዚአብሔር ራሱ ነግሮናል እና ልንመራ የሚገባው መንፈሳዊው ህብረት ሲመራበት በኖረው እና በኖረው ልክ ብቻ ነው ያስተማረን እግዚአብሔር እግዚአብሔር አምላካችን ስሙ የተመሰገነ ይሁን ለፓትርያርካችንም ለጳጳሳትም ለሊቃውንትም
لنعم السنة من قتل بطن مستير زياري قلس اللن تقامي ودلي لهاجر سينودوس في اللقاء كمهد زياري تأبقان واسبات لك زيابير ولولاتو جنجل واسقل كبري قويا.